አርእስተ ዜና። በምዕራብ ሸዋ ሀገረ ስብከት በአንዳንድ ወረዳ ቤተ ክህነት ባለው የጸጥታ ችግር ምክንያት ገዳማት በከፍተኛ ስጋት ውስጥ መሆናቸውን ሀገረ ስብከቱ አስታወቀ። ማህበረ ቅዱሳን የመዝሙርና ስነ ጥበባት አገልግሎት ማስተባበሪያ ሀገራችን በሚገኙ 56 ቋንቋዎች መዝሙራትን ለማሳተም ፕሮጀክት ነድፎ እየሰራ መሆኑ ተገለጸ። ሰላም እግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀረብን። ዜናዎቹን እየመራው አብራችሁ ቆይታ ማድርገው ኤልሳቤት ቤተ ነኝ። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። የሃይማኖት ጉዳይን አስመልክቶ የተዘጋጀው ረቂቅ አዋጅ የመንግስትና የሃይማኖት ግንኙነት የሚዳስስ በመሆኑ መንግስት ሃይማኖትን በተመለከተ ሊከተል የሚገባውን አሰራርና ገለልተኝነት ይዳስሳል ተብሎ እንደሚጠበቅና ቤተክርስቲያንም ረቂቅ አዋጁን አስመልክቶ ዝግጅት ልታደርግ እንደሚገባ ከጣቢያችን ጋር ቆይታ ያደረጉ የህግ ባለሙያዎች ተናገሩ። ትዕግስት አያሌው። በሀገራችን ኢትዮጵያ መንግስትና ሃይማኖት መካከል ያለውን ግንኙነት በበላይነት የሚመራው ህገ መንግስቱ መሆኑን የገለጹት ከማህበረ ቅዱሳን ቴሌቪዥን ጋር ቆይታ ያደረጉት የህግ አማካሪና ተመራማሪ ዶክተር ሙሉጌታ ጌጡ አሁን ከተዘጋጀው ረቂቅ አዋጅም የሚጠበቁ ጉዳዮችን እንደሚከተለው ገልጸዋል። ስለ ሶስት ነገሮች ያወራሉ ብዬ እጠብቃለሁ። አንደኛው የሃይማኖት ተቋማት ምን መብትና ምን ግዴታ አለባቸው የሚለው ለምሳሌ የሃይማኖት ተቋማትን ምዝገባ በተመለከተ የሚመዘገቡ ስላሉ ማለት ነው። ሁለተኛው በሃይማኖት ተቋማቶች ምክንያቱም የእምነት ብዝሃነት ያለበት ሀገር ስለሆነ ብዙ አገር በቀልም እንደገና ደግሞ ሌሎች እምነት ተቋማቶች ስላሉ በመካከላቸው ምን አይነት ግንኙነት ይኖር። ሶስተኛውና ምናልባት ሊዘነጋ ይችላል ወይም ደግሞ በደንብ በጥልቅ ሊዳሰስ አይችልም ብለን የምናምነው መንግስት ሃይማኖትን በተመለከተ ምን አሰራርን ሊከተል ይገባል? የመንግስት አሰራር፣ የመንግስት ገለልተኝነትን የሚመለከቱ፣ የአገልግሎት ፍትሃዊነትን የሚመለከቱ፣ ይህንን የሚመለከት በጣም ዘርዘር ያለ ነገር እንዲኖር ይጠበቃል። በሀገር ደረጃ ሊወጡ የሚችሉ ማንኛውም ፖሊሲዎች ቤተ ክርስቲያን ልኳን በሚመጥን መልኩ ልትሳተፍ እንደሚገባ የገለጹት ደግሞ የህግ መምህር የሆኑት ቢኒያም አህመድ ናቸው። በሀገር ደረጃ በመንግስት ደረጃ ሊወጡ የሚችሉ ማናቸውም ፖሊሲዎች፣ ሊሳኩ የሚችሉ ማናቸውም ፕሮጀክቶች፣ እቅዶችን ለማሳካት ከሀገሪቱ ግማሽ በላይ ህዝብ ማሰለፍ የምትችል ትልቅ ቤተክርስቲያን ነች። ስለዚህ ልኳን በመጠነ ደረጃ ዳይሬክትሊ የእምነት ተቋም እንደመሆኗ የእምነት ተቋማትን የሚመለከት ጉዳይ ላይ ተሳታፊ የምትሆንበት ሁኔታ መመቻቸት አለበት፣ ግድ ነው። ይሄ ተሳትፎ ደግሞ ሊዘረዘሩ በህግ ውስጥ ሊኖሩ ይገባሉ፣ መልስ ሊያገኙ ይገባሉ። እስካሁን ድረስ ፈተና ሆኖብኛል፣ ችግር ሆኖብኛል፣ እንደ ቤተ እምነት ስራዬን በአግባቡ እንዳልሰራ እንቅፋት ሆኖብኛል፣ ስለዚህ ጥያቄ ለጥያቄው መልስ ሊሰፍርባቸው ይገባል ተብለው አሁን በዶክተር ሙሉጌታ የተዘረዘሩልን ነገሮች ሁሉ ስታንዱ አቋሟ ምን እንደሆነ ቅድስት ቤተ ክርስቲያን ባላት መዋቅራዊ ስትራክቸር ውስጥ የምታሳውቅበት፣ ለዚህም የመንግስትን ምላሽ ምን አይነት እንደሆነ የምትሰማበት፣ ለዛ ምላሽ ሌላ ምላሽ የምትሰጥበት፣ ከዛ በኋላ የእሷ ሀሳብ የቤተ ክርስቲያን ሀሳብ እንደ ቤተ ክርስቲያን የሚካተትበት የሌሎች ቤተ እምነቶችም የሚካተቱበት እንዲሆን እንጠብቃለን። ሌላ ነገር የለውም። ማንኛውም ኦርቶዶክሳዊ ምዕመን የህግ ባለሙያ የዚህን የረቂቅ አዋጅ ይዘት ምንነትና ቤተ ክርስቲያንን ምን ብታደርግ ልትጠቀም እንደምትችል የሚያሳስቡን ነገሮች ምንድን ናቸው የሚሉ ጉዳዮችን እያሰቡና በጋራ እየሰሩ መቆየት እንደሚገባም ባለሙያዎቹ መልእክታቸውን አስተላልፈዋል። በማህበረ ቅዱሳን የመዝሙርና ስነ ጥበባት አገልግሎት ማስተባበሪያ ሀገራችን በሚገኙ 56 ቋንቋዎች መዝሙራትን ለማሳተም ፕሮጀክት ነድፎ እየሰራ መሆኑ ተገለጸ። ፕሮጀክቱ በአንድ ቋንቋ ብቻ 120 መዝሙራትን አካቷል። ቤተ ማርያም ተምትሜ ዝርዝር አለው። በማህበረ ቅዱሳን የመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ
የተለያዩ የድምፅ ወምስል ስራዎችን በማዘጋጀት ለመናን ያደርሳል። በዚህም ባሳለፍነው በየካቲት ወር በሰባት ቋንቋዎች መዝሙራትን አሳትሞ ማሰራጨቱ ይታወቃል። በዚህ ረገድ ማስተባበሪያው የማህበሩን ማዕከላት አቅም በማሳደግ በሀገራችን በሚገኙ ከ56 በላይ በሚሆኑ ቋንቋዎች መዝሙራትን በማሳተም ተደራሽ ለማድረግ ፕሮጀክት ነድፎ እየሰራ እንደሚገኝ የነገሩን የማስተባበሪያው ምክትል ኃላፊ የሆኑት አቶ ፍቃዱ ምህረቴ ናቸው። እንግዲህ እግዚአብሔር ፈቅደው ከተሳካልን እንደ ፕሮጀክት የያዝ ነው ወደ 56 አካባቢ ቋንቋዎች ናቸው። እግዚአብሔር ከረዳን በቅርብ አገውኛ በሁለቱም አካባቢ ያለው ከላይ በዚህ በሰቆጣ አካባቢ ህምጣና የሚባለው በዚህ በዋጋ አካባቢ ደግሞ ማን ነው በእንጅባራ ማዕከል አማካኝነት በተመሳሳይ 60 አካባቢ መዝሙራት ተጠናቀው የአርትዖት ስራ ላይ ያሉ አሉ። በአርባ ምንጭ ማዕከል ሌላ ተጨማሪ 3 ቋንቋዎች ኦልሞስት የአርትዖት ፕሮሰስ ላይ ያሉ ስራዎች አሉ። እንግዲህ ከተቻለ ቤንች አካባቢ ያሉ ወደ 5 ቋንቋዎች አሉ። እነሱን እስከዚህ አመት መጨረሻ እግዚአብሔር ካገዘን እንግዲህ ፕሮጀክቱንም የሚያግዝ አካል ካገኘን እነዚህን ደግሞ ወደ ሰው ለማድረስ እንሰራለን ለናስ ኃላፊው ማስተባበሪያው በተለያዩ ቋንቋዎች መዝሙራትን ማሳተሙ ምዕመናንን ለማጽናት የሰጠው ፋይዳ ትልቅ መሆኑንም አንስተዋል። አብዛኛው ሰው የተደራሽነት ችግሮች ስላሉብን ያን የተደራሽነት ችግር ብንፈታ ብዙ ሰዎችን ብዙ ነፍሳት እንደምናድን ግን እናስባለን። ስለዚህ ፕሮጀክቱ በሚገባው ልክ ከሄደ በርካታ ነፍሳትን የመመለስ የማዳን በተለይ በጠረፋማ አካባቢ እውነት ለመናገር አገልግሎት ሰፊ ድርሻ ነው ያለው። አዳዲስ አማንያንን ለማምጣት መምህራኑ አንዱ ከሚጠቀሙበት እንትና መንገድ አንዱ መዝሙር ነው። መዝሙር ዛፍ ላይ የሆነ ነገር ይከፍታሉ፣ ያንን ለመስማት ሲሰበሰቡ ያስተምራሉ። ከዛ በኋላ ያን አስተምረው ወደ ቤተክርስቲያን እንዲመጡ ያደርጋሉ። በመጨረሻም ምክትል ኃላፊው አቶ ፍቃዱ ምህረቴ ማስተባበሪያው በሚሰጠው አገልግሎት ላይ ከሚመለከተው የቤተክርስቲያን አካል የተሰጠው ትኩረት አናሳ መሆኑና የሚያጋጥመው የበጀት እጥረት አገልግሎቱን ፈጣንና ተደራሽ እንዲያደርግ ተግዳሮት እንደሆነባቸው አንስተዋል። በመዝሙሩ ዘርፍ አሁን አገልግሎት ሰጠን ብለን የምናወራበት ከ10 የማይበልጥ ቋንቋ ነው፣ ግን እንደ ሀገር ደግሞ ከ80 በላይ ቋንቋዎች አሉ ብለን እንናገራልና ከዚህ አንጻር ሰፊ ስራ ይጠበቃል እና ሰንበት ትምህርት ቤቱም ማህበራትም ዋናው መዋቅር የቤተ ክህነቱ አገልግሎትም ይሄን ዘርፍ በሚገባው ትኩረት ቢሰጥ ለምሳሌ በዚህ ዓመት ማህበረ ቅዱሳን 260 ምናምን መዝሙራት ካሳተመ አንድ ሰንበት ትምህርት ቤት 50 ሌላው 50 ቤተ ክህነቱም እንደዛ ቢያደርግ በርካታ ጉዳዮችን ማድረስ ስለሚቻል የምዕመናን ጥያቄ መመለስ ይቻላል። ሁለተኛውና መሰረታዊ ደግሞ ችግር የሪሶርስና ሎጂስቲክ ነው። ምሳሌ የፋይናንስ ችግሮች በመኖራቸው ምክንያት ሀሳቡ እያለን መስራት እየቻል ገፍተን ብዙ ነገሮችን ለማምጣት ተቸግረናል። በጎ ነገር በማይሰማበት ባለንበት ዘመን ኦርቶዶክሳውያን ራሳቸውን በመልካም ተግባር ማነጽ እንደሚገባቸው ተነገረ። ክፉን ዘመን ለማለፍ እግዚአብሔርን በመማጸን በቅድስት ቤተ ክርስቲያን ጥላ ስር መሆን እንደሚገባም ተጠቁሟል። ውብሸት መንገድሳ ያለንበት ዘመን መልካም ነገሮች የማይታዩበት ጆሮአችን ክፉ ነገሮችን አብዝቶ የሚሰማበት ወቅት ነው። በዚህ አስቸጋሪና ፈተና በበዛበት ወቅት ኦርቶዶክሳውያን እንዴት ራሳቸውን ማጽናት ይችላሉ ስንል በደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን ስብከተ ወንጌል ክፍል ኃላፊ የሆኑትን መጋቢ ሐዲስ መምህር ጸጋዬ ተክሉን ጠይቀናል። ከሚመጣው መቅሰፍት፣ ከሚመጣው ቁጣ፣ ከሚመጣው መከራ ማምለጥ የሚቻለው በእግዚአብሔር ቃል ነው። አባቶቻችን እነ ኖህም እነ አብርሃምም እነ ሎጥም ከሚመጣው መቅሰፍት ያመለጡት ከእግዚአብሔር እጅ መዳፍ እጅ ከእግዚአብሔር ስላልወጡ በሱ ጥላ ከለላ ስላደረጉ በእግዚአብሔር መዳፍ እጅ የወደቀ እግዚአብሔር ጥሎ ስለማይጥል ቅዱስ ዳዊትም እንደተናገረው ኃጢአት በሰራ ጊዜ በእግዚአብሔር እጅ በወድቅ ይሻለኛል ላለ ቅዱስ ዳዊት። ስለዚህ ብዙዎች አባቶቻችን እንዲህ ባለ ሰዓት ጊዜ እንዲህ ባለ ጊዜ እንዲህ ባለ ሰዓት በእግዚአብሔር እጅ በእግዚአብሔር መዳፍ ስለወደቁ መጨረሻቸው ያማረ ሆኗል። ያለንበትን ዘመን በበጎ ለመሻገር የቀደሙ አባቶችን አርአያ ማድረግ ይገባል ያሉት መጋቢ ሐዲስ ጸጋዬ አክለውም ወደ እግዚአብሔር መለመን አለብን ሲሉ አሳስበዋል። በዚህ ሰዓት ወጣትም ሆነ አማኝ የቤተ ክርስቲያን አገልጋይም ሆነ ሁላችን ማለት ነው በዚህ ጊዜ መሐሪ ቅርባይ ወደሆነ ወደ እግዚአብሔር እጅ ወድቀን እሱን መማጸን፣ እሱን መለመን፣ እሱን አምባ መጠጊያ ማድረግ
ካንተ አንተ ህይወታችን ካላስተካከልክልን አልነቅህም ብሎ እሱን መማጸን እንጂ ከቤተ ክርስቲያን አለመለየት፣ ከወንጌል አለመውጣት፣ ከንስሐ አባት አለመለየት። ተመልካቾቻችን በመከታተል ላይ የምትገኙት የዕለቱን አብይ ዜናችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። የጽሁፍ ዜና ተከታትለን ተመልሰን እንገናኝ። ቀደም ሲል የተከታተላችሁት የጽሁፍ ዜናችን ነበረ። ዜናዎቻችን እንደቀጠሉ ይገኛሉ። በምዕራብ ሸዋ ሀገረ ስብከት በአንዳንድ ወረዳ ቤተ ክህነት ባለው የጸጥታ ችግር ምክንያት ገዳማት በከፍተኛ ስጋት ውስጥ መሆናቸውን ሀገረ ስብከቱ አስታወቀ። በሀገረ ስብከቱ 4 ገዳማት መኖራቸው ተገልጿል። ዝርዝር ዘገባው እንደሚከተለው ይቀርባል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ1000 በላይ ገዳማት እንዳሉ መረጃዎች ይገልጻሉ። ከነዚህም መካከል በምዕራብ ሸዋ ሀገረ ስብከት የሚገኙት 4 ታላላቅ ገዳማት ተጠቃሽ ናቸው። ከአራቱም መካከል 2 ገዳማት በጸጥታ ችግር ምክንያት በከፍተኛ ስጋት ውስጥ መሆናቸውን የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቀሲስ ታምሩ እሸቱ ተናግረዋል። ባሉት 25 ወረዳዎች አብያተ ክርስቲያናት ገዳማት እና አዲስ ዓለም ናቸው፣ ወልደ ጉባ ናቸው፣ እነ ደብረ ጽሞና ናቸው፣ በሶ እግዚአብሔር አብ ገዳማት ናቸው። የወልደ ጉባ ቅዱስ ገብርኤል ገዳም ለአገልግሎትም በችግር ላይ ያለ ነው። አሁንም ይህንን ገዳም የነበረ አገልግሎቱ እንዲቀጥል ሌላ የደብረ ጽሞና አቡነ ተክለ ሐዋርያት አንድነት ገዳም ነው። እሱንም እነዚህ ናቸው አሁን ካለው ወቅታዊ ሁኔታ ጋር ወደዚያ የቅርብ ክትትል በሚመችና መሆን በሚቻለው ደረጃ እንጂ በቅርብ ሄዶ ቦታውን አይቶ እያንዳንዱ ሰው እንደፈለገ ወጥቶ ገብቶ ለማገልገል አስቸጋሪ የሚሆን ያለባቸው እነዚህ ናቸው። ገዳማት በማህበር በጸሎትና በስራ እየተጉ የዓለምን ኃላፊነት ተረድተውና በቀኖና ተወስነው የሚኖሩበት ቅዱስ ስፍራ ቢሆንም በተለያዩ ዘመናት ችግሮች ሲያጋጥሟቸው ይታያል። በምዕራብ ሸዋ ሀገረ ስብከትም በተመሳሳይ ገዳማትና አድባራት አገልጋዮች ላይ እየደረሰ የሚገኘው ዛቻና ማስፈራሪያ በቀላሉ የሚታዩ አለመሆናቸውን ይጠቅሳሉ። እንኳን አሁን ቀርቶ በፊት ሰላል በነበረበት ጊዜም በዛ ቦታ ላይ በማስፈራራት በተለይ ወልዶ ጉፍታ ማለት በማስፈራራት የነበረውን አስተማሪ አደጋ በማድረግ ከዛ የተባረረበትን ጊዜ እናስታውሳለን። እንኳን አሁን ቀርቶና ደብረ ጽሞና ደግሞ እንዴት ያሉ መነኮሳት እዛ ቦታ ላይ በፊት ጀምሮ እንደተገደለበት እናስታውሳለን። እና አንድ ስራ ለመስራት ጊዜ ወቅትን ጠብቆ ሳያቋርጡ ካልተሰራ በስተቀር ከጥቅሙ ጉዳቱ እንዳያመዝን ጭምር እየተጠነቀቅን ነው የሄድንበት ያለ ነው። የሚስተዋለውን ተግዳሮት ለማለፍ ምን እየተሰራ ይገኛል ስንል ለሀገረ ስብከቱ ዋና ስራ አስኪያጅ ላነሳነው ጥያቄ ችግሮችን ለመቅረፍ በእንቅስቃሴ ላይ ብንገኝም ከችግሩ ግዝፈት አንጻር የምዕመናንና የሚመለከታቸው አካላት እገዛ በእጅጉ ያስፈልገናል ይላሉ። ለሀገረ ስብከቱ ላይ ብቻ መጣር ያለበት ሳይሆን አሁን እንደ ዓለም አቀፍም እንደ ሀገር አቀፍም በሁሉም ላይ ያሉት በሌሎቹም ቦታ ቢሆኑ ቤተክርስቲያን አንዲት ናትና ያሉት ችግሮች እንዲቀረፉ የጋራ ጥረትን ይጠይቃል። ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅድስት ሰሎሜን አስመልክቶ ባልደረባችን ውብሸት መገርሳ መረጃ አዘጋጅቶልናል። መረጃውን ተከታትለን ተመልሰን እንገናኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ከመረጣቸው 36ቱ ቅዱሳት አንስት መካከል እንደርሷ ያገለገለ ክብርም የተቀበለ የለም። ከእመቤታችን ቀጥሎ ከጽንሰቱ እስከ እርገቱ ያልተለየች ብቸኛዋ ሰው ናት ቅድስት ሰሎሜ። የቅድስት ሰሎሜ እናቷ ማርያም ስትባል አባቷ ደግሞ አረጋዊው ቅዱስ ዮሴፍ ነው። ከእመቤታችን ጋርም የእህትማማች ልጆች ናቸው።
ቅድስቷ ጌታችን ሲወለድ በቤተልሔም ነበረችና የእመቤታችን መውለድ እንደ ሌሎች ሴቶች መስሏት እመቤታችንን ስለነካች እጆቿ ተቃጥሎ ነበር። በኋላ ግን ምህረት ጠይቃ ጌታችንን ስትዳስስ ተፈውሳለች። እመቤታችን ስደት ስትወጣም ቅድስት ሰሎሜ ባንቺ የደረሰ በእኔም ይድረስ ብላ አብራ መመሰደድ ረሃቧን ተርባለች፣ ጥሟን ተጠምታለች፣ ሐዘኗንም አዝናለች። አብራትም ለሶስት ዓመት ከስድስት ወራት ያን ሁሉ ጭንቅ ጌታችንን እያቀፈች ተካፍላለች። ከስደት መልስም ለ25 ዓመታት ከጌታችንና ከድንግል ማርያም ጋር አብራ በመኖር አገልግላቸዋለች። ጌታችን ተጠምቆ ማስተማር ሲጀምርም ከ36ቱ ቅዱሳት አንስት ደምሯት ለሶስት ዓመት ከስድስት ወራት ከዋለበት ውላ ካደረበት አድራ እየተማረች አገልግላለች። በዕለተ አርብም ከእግረ መስቀሉ ስር ነበረች። ብርሃነ ትንሣኤውንም ከገለጠላቸው ቅዱሳት አንስት አንዷ ናት። ዕድሜዋ ቢገፋም ለወንጌልና ለማዕድ ተግባር በብዙ ስትተጋ ቆይታ ወገኖቿ አይሁድ ብዙ አሰቃይተዋት ግንቦት 25 ቀን ከዚህ ዓለም አርፋለች። የቅድስቷ በረከት ይደርብን። ተመልካቾቻችን ለዕለቱ የያዝናቸው ዜናዎች የተከታተላችሁትን ይመስሉ ነበር። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አደረግኩኝ። ለነበረን የአብሮነት ቆይታ ከልብ ማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።